ሰላም ጤና ይስጥልኝ። ከምንጊዜ ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና፣ የአስቸኳይ ጊዜ አዋጅ እንዲነሳ የውሳኔ ሀሳብ ቀረበ። ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር የተኩስ አቁም ድርድር ሊኖር እንደሚችል መናገራቸውን አሶሺየትድ ፕሬስ ዘገበ። የህወሓት ጥቃት አለመቆሙን አንድ የአማራ ክልል ባለስልጣን አስታወቁ። ጋዜጠኛውና የባልደራስ አባላት ተፈቱ። የአማራ ንቅናቄን ወደ ቀጣይ ምዕራፍ የሚያሻግር ዝግ ጉባኤ በአትላንታ ጆርጂያ መደረጉ ተገለጸ። ታማኝ በየነ የጾንና ማዕረግ ተሰጠው። የአስቸኳይ ጊዜ አዋጅ እንዲነሳ የውሳኔ ሀሳብ ቀረበ። ለስድስት ወራት ታውጆ የነበረው የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ እንዲያጥር የሚኒስትሮች ምክር ቤት ውሳኔ አሳለፈ። ምክር ቤቱ ዛሬ ረቡዕ ዕለት ባካሄደው ሁለተኛ አስቸኳይ ስብሰባ የአገር ህልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል የወጣው የአስቸኳይ ጊዜ አዋጅ ቁጥር 5/2014 ቀሪ የሚሆንበትን ጊዜ በሚመለከት በቀረበው የውሳኔ ሀሳብ ላይ ተወያይቷል። ህወሓትና ግብረ አበሮቹ በሀገራችን ህልውናና ሉዓላዊነት ላይ ከፍተኛ አደጋ የደቀኑ በመሆኑና ይህንን አደጋ በመደበኛው የህግ ማስከበር ስራ መከላከል የማይቻል ሆኖ በመገኘቱ የሚኒስትሮች ምክር ቤት ጥቅምት 23 ቀን የአስቸኳይ ጊዜ አዋጅ ማጽደቁ ይታወሳል። ሆኖም ግን የአስቸኳይ ጊዜ አዋጁን ማውጣት የግድ አስፈላጊ እንዲሆን አድርጎ የነበረው ሁኔታ የተቀየረ በመሆኑና ስጋቱን በመደበኛ የህግ ማስከበር ስራ መከላከልና መቆጣጠር የሚቻልበት ደረጃ ላይ በመደረሱ ለስድስት ወራት የታወጀውን የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ መገኘቱን የሚኒስትሮች ምክር ቤት አስታውቋል። በመሆኑም በአዋጅ ቁጥር 1264/2014 አንቀጽ 11(2) በተደነገገው መሰረት የህዝብ ተወካዮች ምክር ቤት የስድስት ወራት የጊዜ ገደቡ ከመጠናቀቁ በፊት ለአስቸኳይ ጊዜ አዋጅ መታወጅ ምክንያት የሆኑ ሁኔታዎች ከተቀየሩና በመደበኛው የህግ ማስከበር ስርዓት ሊከሰቱ የሚችሉ ጉዳዮችን መቆጣጠር ይቻላል ብሎ ካመነ ጊዜው ሳይጠናቀቅ የማሳጠር ስልጣን ያለው በመሆኑ የአዋጁን ተፈጻሚነት ቀሪ እንዲያደርግ የሚጠይቅ የውሳኔ ሀሳብ ቀርቦ የሚኒስትሮች ምክር ቤት በውሳኔ ሀሳቡ ላይ በጥልቀት ተወያይቶ በማጽደቅ ለህዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑን ገልጿል። ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር የተኩስ አቁም ድርድር ሊኖር እንደሚችል መናገራቸውን አሶሺየትድ ፕሬስ ዘገበ። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከህወሓት ጋር የተኩስ አቁም በተመለከተ እንደሚደራደር መናገራቸውን አሶሺየትድ ፕሬስ የዲያስፖራ ቡድን ሊቀመንበርን ዋቢ አድርጎ ዘግቧል። የዲያስፖራ ቡድን አባላት ከጠቅላይ ሚኒስትር አብይ አህመድ ጋር ባካሄዱት የግል ውይይት ከትግራይ ኃይሎች ጋር ተኩስ አቁምን የተመለከተ ድርድር ይካሄዳል ሲሉ ጠቅላይ ሚኒስትሩ እንደነገሯቸው የአሜሪካን ኢትዮጵያውያን ህዝባዊ ጉዳዮች ኮሚቴ ሊቀመንበር መስፍን ተገኑ ለአሶሺየትድ ፕሬስ ተናግረዋል። የቡድኑ አባላት ከዶክተር አብይ ጋር ለአምስት ሰዓታት መነጋገራቸውን የገለጹት አቶ መስፍን ጠቅላይ ሚኒስትሩ የሀገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይካሄዳል ማለታቸውን ጠቅሰዋል። ባለፈው ሳምንት ኢትዮጵያን የጎበኙት የአሜሪካን ልዩ ልዑክ አምባሳደር ዴቪድ ሳተርቪልድ ስለ ሂደቱ ሀሳብ ሳይኖራቸው እንደማይቀርም ገልጸዋል። ሁለቱ ወገኖች እንዲደራደሩ ዓለም አቀፍ ጥረቶች እየተደረጉ ቢሆንም በመንግስት በኩል ድርድር እንደሚካሄድ የሚጠቁም ይፋዊ መግለጫ እስካሁን አልወጣም። የህወሓት ኃይሎች ወደ ትግራይ ካፈገፈጉ በኋላ መንግስት ትግራይ ላለመግባት መወሰኑ የበርካታ ኢትዮጵያውያን ፍላጎት የሚጻረር ነበር ያሉት አቶ መስፍን በዚህ ምክንያት ኮሚቴያቸው በጉዳዩ ላይ ከጠቅላይ ሚኒስትሩ ጋር መወያየቱን ተናግረዋል። በወቅቱ ጠቅላይ ሚኒስትሩ ወደ ትግራይ ክልል አለመግባት የትግራይ ህዝብ ለተዋጊዎቹ ስለሚሰጠው ድጋፍ ቆም ብሎ እንዲያስብ የሚያስገድድ እንደሚሆንና ለመንግስትም ጊዜ እንደሚሰጥ ነግረውናል ብለዋል። አሶሺየትድ ፕሬስ ስለ ድርድሩ ተጨማሪ መረጃ ለማግኘት የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም እንዲሁም የህወሓት ቃል አቀባይ ጌታቸው ረዳ ጋር ሙከራ ቢያደርግም እንዳልተሳካለት ዘግበዋል። የህወሓት ጥቃት አለመቆሙን አንድ የአማራ ክልል ባለስልጣን አስታወቁ። አሸባሪውን የህወሓት ቡድን ተባብሮ ሙሉ በሙሉ ማጥፋት ካልተቻለ የኢትዮጵያ ስጋት መሆኑ ይቀጥላል ሲሉ አቶ ግዛቸው ሙሉነህ ተናገሩ። ቡድኑ አሁንም በአማራ ክልል የተለያዩ ስፍራዎች ላይ በየቀኑ ጥቃቶችን እየሰነዘረ ንጹሐንን እያሰቃየና እየገደለ መሆኑን የገለጹት የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ ናቸው። ማይጸብሪ፣ አድርቃይ፣ ቆቦ፣ ኮረምና ላማጣ በየቀኑ ጥቃት የሚሰነዘርባቸው እንዲሁም ከጦርነት አርፈው የማያውቁ አካባቢዎች እንደሆኑ ተናግረው
ቡድኑ አሁንም በእነዚያ አካባቢዎች ላይ ፍላጎት እንዳለው ያሳያል ብለዋል። በከፍተኛ ደረጃ ኃይል እያሰባሰበና ሊወጋ እየተዘጋጀ መሆኑን የሚያሳዩ እንቅስቃሴዎች እያደረገ ስለመሆኑም ኃላፊው ጨምረው ገልጸዋል። ህወሓት አሁንም ልክ እንደ በፊቱ በሐሰት ትርክቱ እያሳመነ እንዲሁም እያስገደደ የትግራይ ህዝብን እያዘመተ ነው ያሉት ባለስልጣኑ፣ የስካሁኑ ሙከራዎቹ ባይሳኩም ለሌላ ጥቃት እየተዘጋጀ መሆኑን አረጋግጠዋል። ይህ ኃይል እስካልከሰመ ድረስ አርፎ የሚተኛ አይደለም ያሉት ዳይሬክተሩ፣ እስካሁንም ሽንፈቱን አምኖ ያልተቀመጠና ከስህተቱ የማይታረም መሆኑን እያሳየ ነው ብለዋል። ስለሆነም ሁሉም ተረባርቦ ቡድኑን ማጥፋት ካልተቻለ ለኢትዮጵያ ስጋት እንደሆነ ይቀጥላል ሲሉ ዋና ዳይሬክተሩ መግለጫቸውን አጠናቀዋል። ጠቅላይ ሚኒስትር አብይ አህመድን ጨምሮ አንዳንድ የሲቪልና ወታደራዊ አመራሮች ህወሓት ኢትዮጵያን በማያሰጋበት ደረጃ ላይ እንደደረሰ ከሳምንታት በፊት መናገራቸው ይታወሳል። ላለፉት 3 ወራት ከ3 ቀን በእስር ላይ የነበረው የአሃዱ ሬዲዮ የዜና ክፍል ኃላፊ ክብሮም ወርቁ ዛሬ ከሰዓት በኋላ ከእስር ተፈቶ ከቤተሰቦቹ ጋር መቀላቀሉን ጠበቃው አቶ ጥጋቡ ደሳለኝ ተናግረዋል። በተያያዘ ዜና የባልደራስ ፓርቲ አባላትና ደጋፊ የሆኑት አቶ ፋሲል ውሂብ፣ አቶ ምትክ ካሳሁን፣ አቶ ዮርዳኖስ እንዳለ፣ አቶ ብሩክ ጫኔና ወይዘሪት ሰላም ታደለ መፈታታቸውን ፓርቲው በተረጋገጠ የፌስቡክ ገጹ አስታውቋል። የአማራ ንቅናቄን ወደ ቀጣይ ምዕራፍ የሚያሻግር ዝግ ጉባኤ በአትላንታ ጆርጂያ መደረጉ ተገለጸ። የአማራ ማህበራት ህብረት በሰሜን አሜሪካ እና በካናዳ የአማራ ማህበረሰብ ህብረት ባወጡት መግለጫ 3ኛውን የአማራ መሪዎች ጉባኤ በተሳካ ሁኔታ ማካሄዳቸውን ገልጸዋል። ከጥር 13 እስከ ጥር 15 2014 የተካሄደው ጉባኤ በአሜሪካ እና በካናዳ የሚገኙ የተለያዩ የአማራ ማህበራትን ስብስቦችን እንዲሁም መገናኛ ብዙሃንን እና በግላቸው በአማራው ትግል በተለያዩ መንገዶች ንቁ ተሳታፊ የሆኑ ግለሰቦችን ያሳተፈ መሆኑ በመግለጫው ተጠቁሟል። ጉባኤው ባለ 9 ነጥቦች የአቋም መግለጫ እና አንድ ልዩ መልእክት በማውጣት መጠናቀቁንም መግለጫው ያስረዳል። በአማራው ላይ የዘር ማጥፋት የፈጸሙ አካላት ለህግ እንደሚቀርቡ እንደሚሰራ በአቋም መግለጫው የተገለጸ ሲሆን ስልጣን ላይ ያለው መንግስትና ዘር ተኮር ስርዓቱን እንደ መዋቅር ለመቀየር የሚደረገውን ትግል ህዝቡ አጠናክሮ እንዲቀጥልም ጥሪ ቀርቧል። ታማኝ በየነ የጾና ማዕረግ ተሰጠው። አርቲስትና አክቲቪስት ታማኝ በየነ በጋሞ ብሔረሰብ ከፍተኛ ግምትና ክብር የሚሰጠውን ጾና የተሰኘውን ማዕረግ በጋሞ አባቶች እንደተሰጠው ተሰምቷል። ትናንት ምሽት በአርባ ምንጭ ከተማ ፓራዳይዝ ሎጅ በተከናወነው ልዩ ስነ ስርዓት አርቲስትና አክቲቪስት ታማኝ በየነ የጋሞ ብሔረሰብ በደረሱበት ችግሮች ሁሉ እንዲሁም ለኢትዮጵያ አንድነትና ለኢትዮጵያውያን አሸናፊነት ላበረከተው የላቀ አበርክቶ በጋሞ ብሔረሰብ ለአሸናፊና ያሰበውን በከፍተኛ ደረጃ ላሳካ የሚሰጠውን የጾና ማዕረግ ተሰጥቶታል ተብሏል። በዚህም መሰረት ከዚህ በኋላ ታማኝ በየነ እንደ አንድ የጋሞ ተወላጅ የሚቆጠር ሲሆን አንድ የጋሞ ተወላጅ የሚያገኛቸውን ጥቅሞች በሙሉ ያገኛል ተብሏል። አርቲስትና አክቲቪስት ታማኝ በየነም በስነ ስርዓቱ ላይ በመገኘት ተንበርክኮና በጀርባው እርጥብ ሳር ተነስንሶ የጋሞ አባቶችን ምርቃት በመቀበል የጾና ማዕረጉን በክብር ተቀብሏል። አርቲስትና አክቲቪስት ታማኝ በየነ ከዚህ በተጨማሪም በጋሞ ብሔረሰብ ለክብሩ የሚመጥነውን ብልኮ ተበርክቶለታል። ታማኝ ከዚህ በተጨማሪ የስዕል ስጦታም ተበርክቶለታል። ከታማኝ በተጨማሪም የፓራዳይዝ ሎጅ ባለቤት አቶ እያሱ ወሰንም በጋሞ ብሔረሰብ ላበረከተው አስተዋጽኦ ቶልቻ የተሰኘ የክብር ማዕረግ ተሰጥቶታል። በጋሞ ብሔረሰብ ፍቺ መሰረት ቶልቻ የሚለው የማዕረግ ስም ትርጓሜ ባለጸጋ ማለት እንደሆነ ስነ ስርዓቱን በተመለከተ ዘገባ ከሰሩ አካላት መረዳት ተችሏል። በዚህ የምስጋናና የሽልማት ስነ ስርዓት ላይም ከታማኝና እያሱ በተጨማሪ አቶ ናምን ዘለቀ፣ የዘሀበሻው ጋዜጠኛ ሄኖክ አለማየሁ፣ ድምፃዊ ዳዊት መለሰ እንዲሁም ሌሎችም ለሀገራቸውና ለወገናቸው አስተዋጽኦ አበርክተዋል ተብሎ በመታመኑ የጋቢ የክብር ሽልማት ተበርክቶላቸዋል። አርቲስትና አክቲቪስት ታማኝ በየነ ከክብር ሽልማቱ በኋላ የጋሞ አባቶች በእርጥብ ቄጠማችሁ ጉልበት ኢትዮጵያን አድናችኋል፣ ለዚህም ክብር ይገባችኋል ብሏል።
የጥር 18 2014 ዕለታዊ ዜናዎችን ያቀረብኩላችሁ ሪዮት አለሙ ነኝ። ከቀሪ የምንጊዜ ሚዲያ ፕሮግራሞች ጋር ሰላም ዋሉ።